لدكام الجن بسطبت صلمتن بلطاو كنغات غار لنقول باموج كميو دواتشو فكرن سايغولو بلتاچو لاي ليبرتو لدل تسمارو غبزوچ ውብ ፈገግታን እየዘሩ ብርታትን ለሚያጋሩ ቅርቦች ፈቅደው ፍቅርን እየቸሩ መንገድን ለሚያቀኑ ልበ መልካሞች ካንገት ሳይሆን ካንጀት እየሰሩ ስኬትን ለሚያፈሩ የትጉህነት ተምሳሌቶች ከዕለት ትጋታቸው ከስራቸው አልፈው ለቤተሰባቸው የደስታ ምንጭ ለሆኑ ታታሪዎች ቤታቸውን የሚያደምቀውን ለማረፊያቸው የተመቸውን ለደስታቸው የሚመጥነውን እናቀርባለን. GM Furniture. ቀለል ላለ ነው አንዋንም